ወደ ቀጣዩ ዝግጅታችን ነው የምናልፈው። እንግዲህ እንደምታውቁት ሰሞኑን በኢትዮጵያ ብቻ ሳይሆን በመላው ዓለም የሚገኙ ኢትዮጵያውያን በአገራቸው ጉዳይ ላይ ሆብለው ተነስተው በተለይ የውጭ ሀገራትን ተጽዕኖ ለመመከት የሚያደርጉትን ትግል በሰፊው እያደረጉ ነው የሚገኙት። እነኚህን ትግሎች ደግሞ የበለጠ ለማጠናከር በየሀገራቱ የሚገኙ የኢትዮጵያውያን ትውልደ ኢትዮጵያውያን ዜጎች የሚያስተባብሩ ተቋማት ሚና ወሳኝና በጣም አስፈላጊ ነው። አሁን በዛሬው ዝግጅታችን ወደ አሜሪካ ሄደን የኢትዮ አሜሪካን የሕዝብ ጉዳዮች ኮሚቴ እንቅስቃሴ እንቃኛለን። ይኸው ኮሚቴ ላለፉት በርካታ ዓመታት በተለያዩ ሀገራዊ ጉዳዮች ላይ ትውልደ ኢትዮጵያውያንና አሜሪካውያንን በማስተባበር በርካታ ተግባራትን ሲከናውን ነው የቆየው። ከዋሽንግተን ዲሲ አቶ መስፍን ተገኑ የዚሁ ተቋሙ የዚህ ኮሚቴ ሊቀመንበር ይገኛሉ። ጤና ይስጥልኝ አቶ መስፍን። ጤና ይስጥልኝ አበበ። እንግዲህ ሰሞኑን ያየናቸው እንቅስቃሴዎች እጅግ በጣም ሰፊ ናቸው። ከኔ ጋር በስራ አጋጣሚም ተገናኝተን ከዚህ ቀደም አውርተናል። እንደው ለተመልካቾቻችን ግንዛቤ ለማስጨበጥ ያህል የኢትዮ አሜሪካን የህዝባዊ ጉዳዮች ኮሚቴ ዋና ዓላማና ግብ ምንድን ነው? እስካሁን ያደረጋቸው እንቅስቃሴዎች እንደው ባጭሩ ሲገለጹ ምን ይመስላሉ? በጣም አመሰግናለሁ አበበ። በዚህ አጋጣሚ የኢትዮጵያ አሜሪካን የህዝብ ግንኙነት ኮሚቴ ዋናው ዓላማው ለኢትዮጵያ መሟገት ነው ብለን ነው ያቋቋም ነው። ይህንንም የምናደርገው በኢትዮጵያና በአሜሪካ መካከል ያለውን ግንኙነት በማጠናከር የአሜሪካና የኢትዮጵያ ፍላጎት አንድ ሆኖ ሁለቱም ሀገሮችን የሚጠቅም ሁኔታዎች በመፍጠር አብረው የተሳሰረ የግንኙነት ኑሯቸው እንዲቀጥሉ የሚደረጉባቸውን መንገዶች በመፈለግ ነው። በዚህ ሂደት ውስጥ ባለፈው 6-7 ወር የተለያዩ ሁኔታዎች ታይተዋል። ይህንን ሂደት ማደናቀፍ የሚችሉ ከመቶ ዓመት በላይ የቆየውን የኢትዮጵያና አሜሪካን ግንኙነት ማደናቀፍ የሚችሉ እንደውም ከዛም ከመስመር ሊያወጣ የሚችሉ ሂደቶች ተገንዝበናል። ይህንኑ በማለት ነው ይህን ሁኔታ በማየት ይሄ መሆንም እንደማይገባው በማመን ነው ይህን ኮሚቴው ስራውን በጀምሮ ከፍ ያሉ ክወናዎችን ሲከውን ቆይቷል። ስራ እንግዲህ ዋና ዋና ናቸው ተብሎ የተተኮረባቸው ነገሮች አንደኛው በኢትዮጵያና በአሁኑ ጊዜ ኢትዮጵያ ላይ በነበረው ባለፈው 4-6-7 ወር ውስጥ ይህ በሀገራችን ውስጥ የተጀመረው ችግር ከተጀመረ ጀምሮ በኢትዮጵያ ላይ የተቀነባበረ የፕሮፓጋንዳ ጦርነት ተጀምሮ ስለነበር አንድም እሱን ምንድነው ማድረግ የሚቻለው እንዴት አድርጎ ነው እውነተኛ ታሪኩን የኢትዮጵያን እውነተኛ ያለውና ታሪክ ማሳወቅ የሚቻለው የሚለውን ስራ ለመስራት ሲሆን፣ ሌላው ደግሞ ህግ አውጪውና ህግ አስፈጻሚው የአሜሪካን መንግስት የተሳሳተ ፖሊሲ እንደተከተለ እያየን ስለሆነ ይህንን ማስተካከልስ የሚቻለው እንዴት ነው ውስጥ ከነሱ ጋር በምን ሁኔታ ነው መነጋገር የምንችለው እንደ አሜሪካዊ ዜግነታችን እና ዘር ኢትዮጵያዊነታችን የሁለቱም ሀገሮች ጥቅም እናጋት በሁለቱም አንጻር ስለሚጎዳን እና ስለሚመለከተን ይህንን ማስተካከል የሚቻለው እንዴት ነው የሚለውንም ስራ ለመስራት ሲሆን፣ ከዛ በሶስተኛ ደረጃ ይህንን ሁኔታ ለማስተካከል ህግ አስፈጻሚም እና በህግ አውጪዎች በኩል ያለውን የእኛ ተሳትፎ ኢንፍሉዌንስ የማድረግ ተሳትፎ ምንድን ነው በሚል በካምፔይን በምርጫና እንዲሁም በስቴት ምርጫዎችም ሆነ በሀገር አቀፍ በናሽናል ምርጫዎች ላይ በመሳተፍ አስፈላጊውን አስተዋጽኦ በማድረግ የኢትዮጵያን ጥቅም ማስጠበቅ እና የአሜሪካና የኢትዮጵያንንም ያን ግንኙነት የማራመዱን ተግባር ማካሄድ በሚል ነው የተጀመረው። እንግዲህ በእስካሁኑ እንቅስቃሴያችሁ የተለያዩ ተግባራትን መከወናችሁን እናውቃለን። አሁን በቅርብ ጊዜ ብቻ እንኳ ለማስታወስ በተለይ የዚህ የአፍሪካን አማራጮችና እድገት ህግ ወይም አጓ አፍሪካን ኦፖርቹኒቲ
ግሮዝ ኤን ኦፖርቹኒቲ አክት የሚባለው ላይ ኢትዮጵያን የማገዱ እንቅስቃሴ በመቃወም ከፍተኛ እንቅስቃሴ ስታደርጉ ነበረ። ህዝቡም ይህንን በሚገባ ያውቃል። ግን ከዛ በኋላ ይሄ በተለይ አንዳንድ ይህንን ድጋፍ ለእናንተም ለህዝቡ እንሰጣለን ብሎ የነበሩ የህዝብ ተወካዮች ምክር ቤት አባላት፣ የሴኔት አባላት በነበሩበት ጊዜ በተለይ የቨርጂኒያውን አጋጣሚ ያስታውሰን፣ ህዝቡን አስተባብራችሁ እነኚህ የህግ አውጪ አካላት ሊሰማቸው በሚችለው መንገድ በምርጫ መቶ ሰው የበለጠ ተሳትፎ እንዲያደርግ ያደረጋችሁበት አጋጣሚ አለ። እስቲ ስለ እሱ ትንሽ ነገሩ ምን ያህል ውጤት ነበረው? በዚህ ጉዳይ ላይ ጫና የፈጠራችሁ ጫና በተለይ በምርጫ ላይ እየተሳተፉ ባሉ ፕሮስፔክቲቭ በሚባሉ የህግ አውጪ አካላት፣ አሁን ምርጫ ዳግም ምርጫ በሚጠብቃቸው ሰዎች ወይም ደግሞ ምርጫውን በተሸነፉ ሰዎች ላይ የፈጠረው ጫና ምን ይመስል ነበረ? አዎ እንግዲህ እንዳልከው መጀመሪያ የተለያዩ ህጎች እየወጡ ነው፣ እየረቀቁ በህግ አውጪዎቹ በኩል ወደ ህግ ተቀይረው ኢትዮጵያ ላይ ተጽዕኖ ለማድረግ ብዙ ትግል እየተደረገ ነው ያለው። ይህንን ከአብረውን የሚሰሩ በፕሮፌሽናል የሆኑ ድርጅቶች በመቅጠር ላቢ እና ፓብሊክ ሪሌሽንስ የሚባል ድርጅቶች በመቅጠር ከነሱ ጋር በመተባበር እየረቀቁ ያሉትን ብዙዎቹን በህግ ሆነው ሊወጡ የነበሩ አንቀጾችን ለማክሸፍ ተችሏል። አንደኛው 445 የሚባለው ነው። እሱ እንደዚሁ ኢትዮጵያ ላይ ሳንክሽን ለማድረግ ነበር። እሱን ለማለሳለስ ተችሏል። አሁን ደግሞ በቅርቡ ጄኖሳይድ የሚል ኤችአር 4350 የተባለው ማለት ነው። አዎ እሱን ተብሎ የወጣ ነበር። እሱንም በጣም በጣም ብዙ ጥረት በማድረግ ይኸው እሱም የአመታዊ የአፕሮፕሬሽን ህግ የሚለው ውስጥ አስገብተው እንዲወጣ ሊያጸድቁት ነበር የተሞከረው። እሱንም እንዳይሆን ለማድረግ ተችሏል። ያ ግን አሁን እንደው ለተመልካቾችም ለኢትዮጵያውያንም ግንዛቤ ይረዳ ዘንድ ያ ህግ ጸድቆ እዛ የዲፌንስ አፕሮፕሬሽን ህግ ውስጥ ገብቶ ያ ስያሜ እንደ ሌጋል መጠሪያ ቢሆን የሚያመጣው ጫና ምንድን ነበር? ምንድን ነው አሁን በዚህ በእናንተ ጥረት የተከላከልነው ነገር ምንድን ነው? በኢትዮጵያ ውስጥ ጄኖሳይድ ተፈጥሯል ብሎ የኢትዮጵያ የአሜሪካን መንግስት በህግ ሊያወጣው ነበረ እና በኢትዮጵያ የአሜሪካን ህግ መሰረት የኢትዮጵያ መንግስት በኢትዮጵያ ህዝብ ላይ ጄኖሳይድ ፈጥሯል እና ጄኖሳይድ የፈጠረ መንግስት ብለው በአሜሪካን ባላቸው ህግ መሰረት ኢትዮጵያን ለመወንጀል ኢትዮጵያ ላይ ኢንተርፌር ለማድረግ በእነሱ የውጭ ጉዳይ ሚኒስቴር በኩል ወይም ስቴት ዲፓርትመንት አስፈላጊ ነው የሚሉትንም ማንኛውንም እርምጃ እናደርጋለን የሚል ህጋዊ መብት እንዲሰጣቸው ያደርጋቸው ነበር። ስለዚህ ሞር ኦፍ ወደ ህግ ይህን ጉዳይ ወደ ህግ ለመውሰድና ጫና ለመፍጠር የሚያስችላቸውን ነገር ከህግ ወደ ዲፕሎማሲ እንዲመለስ ተደርጓል ማለት ነው። ተደርጓል። አዎ፣ ከህግ ወደ ዲፕሎማሲ ደጋግመን የሚያልነው ይሄ ሶሉሽኑ ዲፕሎማቲክ ሶሉሽን አለው ነው እና ከኢትዮጵያ ጋር የቆየ ግንኙነት አለ፣ መነጋገርና መስራት ይቻላል ነው። ይሄ ሌላው በጎን በኩል እየገባ የሚመጣው ነገር ለኢትዮጵያም ለአሜሪካ ማይጠቅም ነው እና በዛው መሰረት እሱን ለማክሸፍ ተችሏል። አሁን ደግሞ ሌላ ክሪስ ኩን የሚባሉት ሴኔተር ከዴላዌር እንደዚሁ ተመሳሳይ የሆነ የሳንክሽን ኢትዮጵያ ላይ የቅባት መደረግ አለበት እና ብለው እንደዚሁ እየገፉ ያሉት ህግ አለ። እሱ ላይም ፍልሚያ ይዘናል። እሱም መክሸፍ የሚከሽፍበት መንገድ በተቻለ መጠን ከህግ አውጪዎቹ ጋር ንግግር ከመነጋገሩ ባሻገር አስፈላጊ በሆኑበት ቦታዎች የኢትዮጵያን አሜሪካንስን በያሉበት ቦታ መልእክቱ እንዲደርሳቸው በማድረግ እና የህግ ተወካዮቻቸውን እየደወሉ ከእነሱን እንዲያነጋግሩና ይህንን መደግፍ እንደሌለበት እንዲያደርጉ እሱ አይነት ሞቢላይዜሽን ደግሞ ይሄው እንግዲህ የኢትዮጵያን አሜሪካን ይሄ የኢትዮጵያን አሜሪካን ፐብሊክ አፌርስ ኮሚቴው ከ14 የኢትዮጵያውያን ድርጅቶች ጋር ተባብሮ የሚሰራ ነው እና ከእነሱ ጋር በመሆን ሁሉም ወደ የተወካዩ ስልክና ቴክስት ሜሴጅ ስልክ ሜሴጅ ኢሜይል ሜሴጆች እየተላኩ ደብዳቤ እየተላከ
ይህንን እኛ የተቃወምነውን የህግ ወደ ህግነት እንዲወጣ የታሰበውን ሀሳብ እንዲቃወሙ የማድረጉም ይዘት እንግዲህ የትግሉ አካል ነው። አንድ አካል ሆኖ የምንጠቀምበት ነው እና እሱም አለ እሱ እንግዲህ እሱ ነው። ይሄ ሁሉ ሲሆን አሁን ደግሞ በቅርቡ ይህንን ሰሞንም አሁን እንደዚሁ አንዳንድ የዲሞክራቲክ ህግ አውጪዎች ኢትዮጵያ ውስጥ የሂማን ቫዮሌሽን እና የህግ ሰው የመድፈር እንትን ተሰርቷል እና እሱን ወደ ህግ ልክ እንደዚያ እንደ ጂኖሳይዱ ወደ ህግ ቀይረን ሂማን ራይት ቫዮሌሽን ስለሆነ እሱ ላይም መግባት አለብን ብለው ደግሞ የተነሱ ሰዎች አሉ። ከነሱ ጋርም አሁን ሌላው ፍልሚያ ተጀምሯል ማለት ነው። እንግዲህ ይሄ እየተካሄደ ያለ ቅድም የጠቀስከውን በምርጫው አካባቢ ላይ መሳተፍ አስፈላጊ ሆኖ አግኝተነዋል በከባዱ። ምክንያቱም የእኛን ሀሳብ የሚደግፉ ድምፅ የምንሰጣቸው ሰዎች እና የምንለውን የሚሰሙ ሰዎች ናቸው መመረጥ የሚገባቸው። በአሁኑ ጊዜ በቂ የሆነ የኢትዮጵያውያን አሜሪካውያን የሆኑ ዜጎች ድምፅ አለን ብለን ነው የምናምነው፣ አለንም ደግሞ እና በዚሁ መሰረት በቨርጂኒያ አካባቢ የሚኖረውን በነበረው ኢሌክሽን ምርጫ ላይ በደንብ አድርገን ተዘጋጅተን የቨርጂኒያ ነዋሪ የሆኑ ኢትዮጵያውያንን እንዲተባበሩ ተደርጎ በተለያየ ሁኔታ የቨርጂኒያ ያሉ ኢትዮጵያውያን በደንብ የተሳተፉበት የካምፔን የስልክ መደወልም ከበር በር እየሄዱ ሰዎችንም በማነጋገር በቴክስት ሜሴጅም እንደዚሁም ሌላም አስፈላጊ የሆኑ ሞቢላይዝ ህዝቡን ማነቃነቅ የሚቻልበት መንገድ ሁሉ የማስ ራሊ የኢትዮጵያን ፌስቲቫል ተብሎ ያንን ቀን ጠርቶ ሰው በተሰበሰበበት የፖለቲካል ተመራጮች እንዲገኙ በማድረግ ይህንን የኢትዮጵያን እና ኢትዮጵያን በሚመለከት ኢትዮጵያን አሜሪካኖች ያላቸውን ድምፅ የሚያሳውቅበት ሁኔታ ለመፍጠር ተችሏል። በዚሁ መሰረት የሪፐብሊካኑ ተመራጭ እና የዲሞክራቱ ተመራጮች ሁለቱም አቋማቸውን እንዲያስታውቁን ጠይቀናቸዋል። አቋማቸውን እንዲያስታውቁን የጠየቅናቸው የኢትዮጵያና የአሜሪካን ግንኙነት በሚመለከት እኛ ያለን አቋም ምን እንደሆነ እና እነሱ የእኛን አቋም መደገፍ እና አለመደገፋቸውን ማወቅ እንደምንፈልግ ነው የጠየቅናቸው። በዚሁ መሰረት የዲሞክራቱ ተወዳዳሪ ቴሪ መካለፍ የሚባለው ሰውዬ ብዙ መልስ አልሰጠንም። በቪዲዮ ቀርጾ የላከውን መልእክት ላይ ለኢትዮጵያውያን ስብሰባ ላይ እንዲሰማ ያደረገውን መልእክት ቢሆን በቂ ሆኖ አላገኘ ነው። በአንጻሩ የግሌን ያንኪን የሚባሉት የሪፐብሊካኑ ተወዳዳሪ ጥያቄያችንን ከማዳመጥም በላይ በኢትዮጵያና በቨርጂኒያ መካከል አስፈላጊ የሆነ የንግድ ግንኙነትም እንዲስፋፋ የማድረግ ፍላጎት እንዳላቸው እና ያም ከኢትዮጵያ ጋር ያላቸው ያለ ግንኙነትም እንዲጠናከር እንደሚሞክሩ ገልጸው ነበር የሚል መልእክት በማስተላለፋቸው ምንም እንኳን የኢትዮጵያን አሜሪካን ፐብሊክ አፌርስ ኮሚቲ ኢንዶርስ ለማድረግ እኛ ኢንዶርስ እናደርጋለን፣ ግን በጣም በቂ ምክንያት ያስፈልገናል ኢንዶርስ ለማድረግ። ሙሉ የምንጠይቃቸው ጥያቄዎች አሉ፣ እነሱ ሙሉ ከተሟሉ ብቻ ነው ኢንዶርስ የምናደርገው። በዚህኛው ውድድር ላይ ሁለቱም የእኛን መመጠኛ ስላላሟሉ ሁለቱንም አንዳቸውንም ኢንዶርስ አላደረግንም፣ ግን ለኢትዮጵያውያን መራጮች ኢትዮጵያን አሜሪካንስ መራጮች እና የኢትዮጵያ ወዳጅ ለሆኑ መራጮች ሁሉ ያልነው ከሁለቱ አንዱ አንደኛ ሁለተኛው ሰው አትሊስት የሪፐብሊካኑ ሰው አትሊስት ምን ሀሳብ እንዳላቸው አሳውቀውናል። እና የፕሮቴስት ቮት የሚባል አለ። የመጀመሪያው ዲሞክራቱ ሰው ምንም አቋም እንዳላቸው ካለማሳወቃቸውም በላይ የባይደን አድሚኒስትሬሽንን በመቃወም ያለንን ቅሬታ እንኳን ለማዳመጥ ፈቃደኛ ሆነው ስላላገኛቸው የፕሮቴስት ቮት ማድረግ ትክክል ነው ብለን እናምናለን ነው ለህዝቡ ያልነው። ህዝቡን በዛው መሰረት ፕሮቴስት ቮት አድርጓል ነው ብለን የምናምነው። በዛ መሰረትም
ያው ሪፐብሊካኑ ሰው እንዲመረጡ ለማድረግ ተችሏል። ይሄ ብዙ እያነጋገረ ያለ ነገር ነው። በአሁኑ ጊዜ ወደ እኛ ወደ 100 ሺህ የሚሆን ኢትዮጵያዊ ቨርጂኒያ ውስጥ ይኖራል የሚል ግምት አለን። ይህንን አሁን በአሁኑ ጊዜ የኢትዮጵያ አሁን የእኛ ኦርጋናይዜሽን የህዝብ ቁጥሩን እና ማየት እንደሚኖር ዳታቤስ ቢልድ እያደረግን እንገኛለን እና ይህንንም ለወደፊት ይህንን አይነት ጥያቄ ላላቸው ሰዎች እና ምን ያህል ናችሁ፣ ምን ያህል ኢምፓክት ታደርጉናላችሁ ለሚሉ ሰዎች በቂ መልስ እንድንሰጥ ማለት ነው። በዛ ሁኔታ ነው ያ ቅንጅት ስራ የተቀናጀው። ምላሽ አለ? አሁን በተለይ የቨርጂኒያው ለውጥ ከመጣ በኋላ በተለይ በተለያዩ መገናኛ ብዙሃኖች ሲነገር የነበረው ይህ ኖርዘርን ቨርጂኒያ የሚባለው አካባቢ በጣም በርካታ ኢትዮጵያውያን የሚኖሩበት አካባቢ ይሄ የለውጡን ማርጂን የመጣው ከዛ አካባቢ ነው የሚል ግምት ተሰጥቷል። የተለያዩ ዘጋቢዎችም እንደዚሁ የኢትዮጵያ አሜሪካውያን ጫና እንዳለበት ገልጸዋል። እና እንደው ከዛ በኋላ የነበራቸው ምላሽ ምን ይመስላል? እዚቹ ጋር ደግሞ አጠር አድርገው ኢትዮጵያ ላይ ይህንን አይነት ህጎች በተደጋጋሚ የሚያወጡት የህግ አውጪ አካላት ፍላጎታቸው ምንድን ነው? ለምሳሌ እንደው በአጋጣሚ አግኝታችኋቸው ለምንድን ነው ይህንን ሁሉ ጫና የምታደርጉት ሲሰጥሏቸው የሚሏችሁ ነገር ምንድን ነው? ያው እንዳልከው ነው። ከሁኔታው በኋላ የዛው ዲሞክራቲክ ፓርቲ ውስጥ ውይይት አድርገው ይሄ ሁኔታ ሊቀጥል አይችልም፣ እንዴት ነው የተፈጠረው የሚልና እንዴት እንደዚህ ተፈጠረ ብሎ ንግግር እንደተደረገ መረጃ ደርሶናል እና እየተነጋገሩበት ነው። ሁሉም ሁኔታው አሳስቧቸዋል። ወደ ሚድተርም አሁን ኢሌክሽን ነው የምንሄደው። የሚድተርም ኢሌክሽኑን ስንሄድ የኢትዮጵያን ፐብሊክ አፌርስ ኮሚቴ የናሽናል ኮሚቴ የምርጫ ኮሚቴ ተዋቅሮ ጨርሰናል። ይህንኑ ትላንትና አናውንስ አድርገናል። ከዛ በተራ በተራ በአንደኛ የሜሪላንዱ ስቴት ምርጫ ኮሚቴ ተመርጦ ትላንትና እሱም አናውንስ ተደርጓል። አሁን ከዚህ እንደዚሁ የቨርጂኒያ የማን ነው የጆርጂያን እንደዚህ ስዊንግ ስቴትስ የሚባሉትን አንድ 10 ስቴቶች እንግዲህ ስዊንግ ስቴት ማለት ለተመልካቾቻችን ግንዛቤ ይረዳ ዘንድ ዲሞክራትም ሪፐብሊካንም ጋር በአንድነት የቆሙ ሳይሆኑ የትኛው እንደ በየአመቱ እንደሚነሱት ጉዳዮችና ኢሹዎች ሰዎች አንዴ ዲሞክራት አንዴ ሪፐብሊካን የሚመርጡባቸው ቦታዎች ማለት ናቸው። እና እነዛ አካባቢዎች ላይ የሚደረገውን ካምፔን የበለጠ ልታጠናክሩ አስባችኋል ማለት ነው? ትክክል ነው። ድምፃችን የት ጋ ነው ኃይል ያለው የሚል ነው። ድምፃችን ኃይል ያለው እነዚህ ዲሞክራትም ሪፐብሊካን በተራ በተራ የሚመርጡ ስቴቶች አሉ። በ5000 በ10000 ድምፅ አንዱ አንዱን የሚያሸንፍበት እና እዛ አካባቢ ላይ ያሉ ስቴቶች ላይ እየተጠናከም 5000 እና 10000 ድምፅ ያለበት ቦታ ላይ ያንን ለውጥ ያንን ባላንስ በእኛ በኩል እኛ እንደምንፈልገው ለማድረግ ነው ትግል እያደረግን ያለ ነው እና ያ ይካሄዳል እና አሁን በ22 ሚድተርም የሚሉት አለ፣ ሚድተርም ምርጫ እዛ ላይ ከፍተኛ ጥረት እየተደረገ ነው። በዚሁ መሰረት እንግዲህ ያው ሁኔታውን እንዴት እንደሚሆን ያለን ምክንያት እንደው በአጋጣሚ አውርታችኋቸው ለምን ይህንን አይነት ህጎች ለማውጣት እንደሚፈልጉ ምንድን ነው ማየት የሚፈልጉት ምንድን ነው ምክንያታቸው የሚለውን አውቃችኋል? ትላንትና እንደው ትስከ እንደው ለእንደው ይህን ካነሳሁ አይቀር ትላንትና ካፒታል ውስጥ ከሁለት ሴኔተሮች ከሁለት ሪፐብሊካን አንድ ሪፐብሊካን ሴኔተር ከሀውስ ኮንግሬሽናል ሊደርስ ላይ ስብሰባ ነበረን። አሁን ስለተፈቀደ መግባት አነጋግረናቸዋል እና ይሄ በሙሉ ችግሩ የመጣው ከዲሞክራቶቹ ጋር ነው። ከሪፐብሊካኖቹ ምንም በጣም እንደውም በምንለው በብዙ ነገር ይስማማሉ እና ዲሞክራቶቹ ምንድን ነው አቋማቸው? የሂውማን ራይትስ የሚሉት ነገር አለ እና የዲሞክራቱ የግራ ዊንግ የሚባለው ሌፍት ዊንጉ በጣም ሂውማን ራይትስን እናራምዳለን በዓለም ላይ ብለን እናምናለን የሚሉ ሰዎች ናቸው። እና እንግዲህ አባባላቸው ምንድን ነው? ሂማን ራይት ኢትዮጵያ ውስጥ የህዝብ መብት ያልተጠበቀበት ሁኔታ አለ እና የህዝብ መብት ያለመጠበቅ ሁኔታ የመንግስት ጉዳይ ነው ብለው ነው የሚያምኑት። የሌላ ጥፋተኛ ቢኖርም ያ ጥፋተኛ ጥፋተኛ ነው፣ እሱ ጥፋተኛ የመንግስት ችግር ነው ያ ጥፋተኛ እና ያንን ጥፋተኛም መቅጣት የህዝቡን መብት መጠበቅ ሁለቱንም ማድረግ ነው ያለበት መንግስት። ስለዚህ ይሄ ማድረግ ካልተቻለ ህግ እርምጃ እንወስዳለን ነው የሚሉት።
እንግዲህ አንደር ኖርማል ኮንዲሽን እና ይሄ ማነው አገር ሰላም ሆኖ ሁኔታዎች መንግስት ልገልብጥ የሚል ጦር የከፈተ በጣም ኃይል የሌለበት ሀገር ቢሆን ይሄ ይህን አይነት ፍልስፍና ይሄ የተንደላቀቀ ፍልስፍና ምናልባት የሚሰራበት መንገድ ሊኖር ይችላል። እርግጥ እኛ በህዝብ መብት መጠበቅ እናምናለን። እሱም አንዱም የኦርጋናይዜሽኑ ዓላማ የሁሉም ሰው ኢትዮጵያውያን መብት በሙሉ በትክክል መከበር እንዳለበት ነው እና ያን እዛ ላይ ምንም ጠብ የለንም ነው የምንላቸው። የኢትዮጵያ የመብት የህዝብ መብት መጠበቅም አለባት። ዓላማችንም እሱ ነው። በመመሪያችን ላይም በአንደኛ ደረጃ ከተቀመጠው ነገር አንዱ ይሄው ነው። ግን ያለውን የኢትዮጵያ ሁኔታ ማገናዘብ ይገባል። ጦርነት ላይ ያለው ነው ያለ ሀገር ነው። ኢንሰርጀንሲ እየተዋጋ ያለ ህዝብ ነው እና በዛም ሆኖ ጦርነት ላይ ሆኖ እንደ ሲቪል ዋር ላይ ያለን መንግስት ሂውማን ራይትስ ነክተሃል በሚል ተከሶ ያንንም እንኳን እሺ ይመርመር ተብሎ ያንን ተመርምሮ የዩናይትድ ኔሽንስም ዩኤንኤችሲአርም ሰዎች ያወጡት ሪፖርት አለ። በዛ ሁሉ ሪፖርት መሰረት ያለው የኢትዮጵያ ውስጥ ያለው ሁኔታ በተሻለ መጠን አቅም በፈቀደው መሰረት እና ሂውመንሊ ፖስብል ነው ብለን በሚታመነው መሰረት መጠንቀቅ የሚደረገው ጥንቃቄ እየተደረገ ነው ያለው እና ይሄንን እንዴት ነው የማትወስዱት? እንደ ግንዛቤ ውስጥ ማግባት አይገባም ወይ? እንደዚህ አይነት ህግ ስትገፉ ነው የምንላቸው። እናስብበታለን ይላሉ እንደሱ ሲባሉ። መጀመሪያ ላይ ግን መጀመሪያ መሳቸው ቅድም ያልኩት ነው። እሺ እንግዲህ አቶ ተመስፍን፣ እንደምናውቀው አሁን በተለይ በአሜሪካ ውስጥ ከስድስት አሜሪካውያን አንዱ ከአፍሪካ የመጡ ኢሚግራንት ጥቁር አሜሪካውያን ናቸው። በተለምዶ ደግሞ ኢትዮጵያውያንም ሆኑ የተለያዩ ጥቁር አሜሪካውያን ወይም ከአፍሪካን አሜሪካንስ የምንላቸው ወደ ዲሞክራትን የመምረጥ ኢሹ አይተው ጉዳያቸው ችግራቸውን ይህን ችግር ይፈታልኛል ወይ ምናምን ብሎ አይቶ ከመምረጥ ይልቅ እንደ ብሎክ ወደ ዲሞክራት ይመርጡ የነበረበት ሁኔታ ነው የነበረው። አሁን ግን ይሄ ሁኔታ ከተፈጠረ በኋላ ቨርጂኒያ ላይ የታየው አንድ ክስተት ከኢሹ ጋር ኢሹ ቤዝድ የሚብነው በጉዳይ ላይ ያተኮረ የመምረጥ ሂደትን አሳይተዋል። አሁን ደግሞ እናንተ ይህንን ኖሞር የሚለውንም እንቅስቃሴ ተከትላችሁ ወደ ከፐብሊክ አፌር ኮሚቴነት ምርጫ በተለይ የሜሪላንድ ግዛት ምርጫ ዘመቻ ወደ ካምፔን ኢሌክሽን ካምፔን ኮሚቴ እነት እየተሻገራችሁ ነው ያላችሁት እና ዳይሬክትሊ ህዝቡን የምታገኙበት መድረክ ሰፊ ነው። ስለዚህ የመጨረሻ ጥያቄ የሚሆነው አሁን በተለይ በዲያስፖራ ባለው ኢትዮጵያውያን ዘንድ በእጅጉ በሰፊው እየተከናወነ ያለው የኖሞር የሚለው ሙቭመንት አለ፣ እንቅስቃሴ አለ። እሱ የያዘውን ከፍታ ይዞ የበለጠ እንዲቀጥል የአሜሪካ ኢትዮጵያውያን የኢትዮጵያ አሜሪካውያን የህዝብ ግንኙነቶች ኮሚቴ ምን ማድረግ ይጠበቅበታል? እናንተስ ከእዛ ካሉ ኢትዮጵያ አሜሪካውያን ምን ትጠብቃላችሁ? ይሄ ካምፔን ቀጣዩ እርምጃው ምንድን ነው የሚሆነው? እንግዲህ የኖ ሞር ካምፔን በድንገት ተወልዶ ያው እንደምታውቁት ዓለምን እያጥለቀለቀ ነው ያለው። ሜሴጁ መሰረታዊ ስለሆነ ነው የሚሆነው። እኛ ያንን ካምፔን አብረን ከነሱ ጋር ያው ክሎዝሊ እንሰራለን። ለምሳሌ የአንዳንድ ህዝብ ማነቃነቅ የሚገባበት ቦታ ላይ በጣም ጥሩ ኢፌክቲቭ የሆነ ስራ እየሰሩ ስለሆነ ያንን ሜሴጅ ለማስተላለፍ የህዝብ ሜሴጅ ለማስተላለፍ ያንን እዛ ላይ ጥሩ አገልግሎት ያንን ለዛም ጥሩ ሰርቪስ እየሰጡ ነው ያሉት። ኖሞር የኖሞር ሙቭመንት አሁን ወደ የኢትዮጵያውያን ብቻ ሲጀምር የኢትዮጵያውያንን ኮዝ ይዞ የተነሳ ቢሆንም አሁን ከዛም እያለፈ ነው፣ የአፍሪካ ሙቭመንት ወደ መሆን ነው ያለው። አንዳንድ ተለቅ ተለቅ ያሉ ስሞችም ግሩፑን በማነጋገር እንዴት አድርገው መርዳት እንደሚችሉ እየጠየቁ ነው። እና እንግዲህ እንዳልከው የምርጫም ሆነ በአንድ
ለአንድ ባንድ ከአንድ ፓርቲ ጋር ብቻ አብሮ የመሆን ምርጫ ከዚህ በኋላ ኢትዮጵያውያንም ሆኖ ኢሚግራንትስ ወይም እንደውም ራሳቸው የአፍሪካን አሜሪካን የሚባሉትም ወገኖቻችንም ቢሆኑ ጥቅም እንደማይኖረው ነው እኛም እያስረዳን ያለ ነው። አሁንም የታየውም እሱ ነው። የኢሹ መመለከት ወይም ጉዳይን እና በሚመለከት እንጂ የፓርቲ ሎያሊቲ ብሎ ነገር ጥቅም ብዙ አይነት አጠያቂ እንደሆነ ነው አሁን ሁሉም ሰው እየገባ ያለው። ፓርቲው ትክክል ነው ትክክል አይደለም መከተል የማምንበት ነገር ተከትሏል ወይ እና እዚህ ነገር ላይ ነው ምርጫዎች እንዲታዩ የሚሞክረው። የኖሞር ሙቭመንት እንግዲህ አመራሩን ላይ ያሉት ሰዎች ተለቅ ብሎ ፓን አፍሪካኒዝምን የሚያስፋፋ እንዲሆን አርገ የማድረግ ፍላጎት ስላለ በዛው የሚቀጥል ነው ብለን ነው የምናምነው። ይሄ ማለት እንግዲህ የአዲሱ የአፍሪካ ከዚህ በኋላ መነሳት ወደ ላይ ያለበት ኮንቲነንት ነው። ይሄ ከ1960ዎቹ ወዲህ የመጀመሪያው እንቅስቃሴ ነው ተብሎ ነው እየተገመተ ያለው። የተለያዩ የአፍሪካ ሀገራት ጥያቄዎቻቸውን እያቀረቡ ነው። በርካታ የአፍሪካ ዜጎችም እንደዚሁ ኖሞር እንቅስቃሴን እየተቀላቀሉ ይመስላል። እና እንዳሉት አህጉራዊ የሆነ ይዘት ያለው ይመስለኛል። አዎ፣ አህጉራዊ ሙቭመንት ነው። አላማውም ወደዛ ነው ፎከሱ ያለው። አሁን ለምሳሌ ሆርን ኦፍ አፍሪካን የሶማሌ፣ የኢትዮጵያ፣ በኤሪትሪያ፣ በጅቡቲ እና እንደዚሁም በሱዳን ያሉ ካሉ ዲሞክራቲክ ፎርሶች ጋር አብሮ በመነጋገር እንዴት ነው ሁሉም ራሳቸውን የቻሉ ከተጽዕኖ ነፃ የሆኑ ሀገሮች ሆነው መኖር የሚችሉበትን መንገድ ግራስሩት ሞቢላይዜሽን ነው እና እንደ ኢትዮጵያን አሜሪካን ፐብሊክ አፌርስ ኮሚቴ ያለው ኦርጋናይዜሽን እንግዲህ ኃላፊነቱ እዚህ ጋር ሙቭመንቶቹ በደንብ ዳይሬክሽናቸውን ይዘው እና ትርጉም ያለው መጨረሻ ላይም ለሶሳይቲውን የሚጠቅሙ መስመራቸውን ተከትለው መሄድ እንዲችሉ ነው እና እኛም የዘንድስቱ አይነት ሰፖርት የመስጠት ኃላፊነት አለብን። እንደዚሁም በየተለያዩ አፍሪካ ሀገሮችም የኖሞር ሙቭመንትን ሰፖርት የሚያደርጉ ለአፍሪካ እድገት ዲሞክራቲክ ፕሮሰስስ ሂዩማን ራይት የሰዎች መብት መከበርን የፍሪ ማርኬት የነፃ ገበያን እና ሰዎችን ከድህነት አፍሪካን ካለበት ሶስተኛው ዓለም እየተብሎ ከሚጠራበት ደረጃ የሚያወጥቡ ሁኔታዎችን መፍጠር ይቻላል። ይሄኛ አሁን የአሁኑ ጀኔሬሽን የተነሳው እሱ ለውጥ መምጣት አለበት የሚል ነው። ይሄ የኖሞር ሙቭመንት ያን የጀመረው በየአገሮቹ የፋንክሽናል የሆኑ ተግባራዊ የሆኑ ማለት ነው ይቅርታ ተግባራዊ የሆኑ ያንን የዛን የንቅናቄውን አላማዎች ወደ ምድር ላይ ወስደው መተገበር ፋንክሽናል ማድረግ የሚችሉ ድርጅቶች መቋቋም ይኖርባቸዋል። ይኸው እንግዲህ ይኸውም በየተለያዩ አገሮችም የሚመሰረት ይሆናል ነው ብለን ነው የምናምነው። በኢትዮጵያ ውስጥ ብዙ ጠንካራ አክቲቭ እንቅስቃሴዎች ስላሉ የዲያስፖራውን ሁኔታ እንዲካሄድ ከማድረጉ ባንስ ባሻገር ዓለም ላይ የተቀናጀ እንደዚህ ይህ ንቅናቄ መቀጠል የሚችልበት መንገድ እንዲኖር ሙከራም ይደረጋል። አንዳንድ ፕላኖችም ይኖራሉ። እሺ፣ እጅግ በጣም ነው የማመሰግነው አቶ መስፍን ተገኑ፣ የኢትዮጵያ አሜሪካውያን የሕዝብ ግንኙነት ጉዳዮች ኮሚቴ ሊቀመንበር ለሰጡን ማብራሪያ። በዚህ አጋጣሚ በአሜሪካ የሚገኙ የኢትዮጵያ አሜሪካውያን ይሄ ድርጅት ወይም ይሄው ኮሚቴ የያዛቸውንና እያራመዳቸው ያላቸውን ተግባራት በመደገፍ በተለይ በዛ ሀገር ውስጥ ባለው ዲሞክራሲያዊ ስርዓትና በምርጫ ሂደት ምንፈልገውን ሰው ሊጠቅመን ሊበጀን የሚችለውን ሰው በመምረጥና
አልፎ አልፎ ምርጫ ላይ ራሱ በመሳተፍ አንዳንዴ የራሳችንንም ተወካዮች ምርጫ ውስጥ በማስገባት ውጤት የምናመጣባቸው አጋጣሚዎች ሊኖሩ ይችላሉ እና ከዚሁ ኮሚቴ ጋር በጋራ በመቀናጀት እንደሚሰሩ እምነታችን ነው። አቶ መስፍን እጅግ በጣም እናመሰግናለን ለነበረን ቆይታ። አመሰግናለሁ አበበ። መልካም ቀን።